سمونون موليدنا مسكال تمكاكرو إنيان بغارا لاماوال عبرو سلامتو كنياغا ميسارو مسلموش كريستيانوش بارا تشون كنياغا بيا كبرو لنو زاري تراناتشو سلامتاتشو جغادرغن نامسكنالن أبزانياو يتغابزو سو بتلايو بروجيكتوش ميساتفو የቀን ሰራተኞች ከኛ ጋር የሚሰሩ ፕሮጀክት ኃላፊዎች እንዲሁም ኮንትራክተሮች ይገኙበታል ዋናው መልእክቴ ስራ ሲጀመር ስራ መሃል ላይ ያለ ሳቢ ነገር አይደለም የሚመች አይደለም አድካሚ ነው አታካች ነው ጭቃ ማብኳት ነው ስራ የሚያምረው ሲያልቅ ነው እናንተ ውስጥ የመጨረስ እልህ የመጨረስ ጉልበት እንዲፈጠር እስካሁን ለነበረው ትጋት በተለይም ቅዳሜና እሁድ ማታ ለምሰሩ ሰራተኞች ሴቶች እጅ ከፍ ያለ ክብርና ምስጋና ያለኝ መሆኑን እየገለጽኩ ግን አሁንም ሞር መትጋት ሞር መስራትና መጨረስ ይኖርብናል ጫካ ላይ የምትሳተፉ ሰራተኞች ከዚህ ቀደም እንዳነሳሁላችሁ ጫካ ለእኛ ለእናንተ የሚገባ ስራ አይደለም ልጆቻችን ግን ይገባቸዋል ቻገር ትበለጽጋለች ትለወጣለች ያኔ አባቶች ምን አሻራ ጥለው አለፉ የሚባል ጥያቄ ሲነሳ ልክ ከዚህ ቀደም ትላልቅ አባቶች ቁም ነገር ሰርተው እንዳለፉት የኛም ስራ ያኔ የሚታወስ ይሆናል ከዚህ ቀደም ነግሬያችሁ ሊሆን ይችላል በኢትዮጵያ የሚታወቁ ነገስታት የሚታወቁት በውጊያ ነው ጦር በማዝመት ነው እና ላሊበላ ከነገሱ በኋላ ውቅር አብያተ ክርስቲያናት በተለየ መንገድ ለመስራት አቅደው ስራ ሲጀምሩ ብዙዎች ያንጓጥጡ ያሾፉባቸው ነበር ድንጋይ መቆርቆር መስራት የስንፍና ምልክት ሄዶ መዋጋትና የጠላትን አንገት ቆርጦ መምጣት ደግሞ የጀግንነት ምልክት ተደርጎ ይታሰብ ነበር ግን ክፋቱ ያኔ የተቹትም ያኔ ተዋጉትም ተረስተዋል ያልተረሱት ሳቸው ቁም ነገር ሰርተው ያለፉት ብቻ ናቸው እናንተም እንደዚሁ አሁን ያለውን አየር አሁን ያለውን ሙዚቃ ሳይሆን አሻራ ጥላችሁ የምታልፉ መሆናችሁን ማሰብ ይኖርባችኋል ጫካ ለሙስሊምም ለክርስቲያንም ለአማራውም ለኦሮሞውም ለትግሬውም ለወላይታውም ለሲዳማውም ለሁላችንም ይሆን ነገር ነው በዘርና በእምነት መነጽር መታየት የለበትም ማሰብ ያለባችሁ ጉዳይ በተለይም ዘስፍራ መሰሩ ሰዎች ባለፉት 20 30 40 አመታት አዲስ አበባ ውስጥ መሬት ችግር ሆኖ ሰው ጉርጓድ ውስጥ የውሃ ሸለቆ ውስጥ ሳይቀር ላስቲክ በቆርቆሮ ቤት እየሰራ ከተማውን ቤት በቤት ባደረገበት አገር ውስጥና ከተማ ውስጥ ጫካን የሚያክል ቦታ እንዴት ተደብቆ ቆየ? ቅርብ ነው ያውሩቅ አለም እንደምታቁት ያን የሚያክል ስፍራ ለምን ቆየ ሲባል የናንተን እጅ እየጠበቀ ነበር የናንተን መልካም ስራ እየጠበቀ ነበር መልካም ስራ ሰርተን ኢትዮጵያ እንድናኮራ መልካም ስራ ሰርተን ልጆቻችን ከኛ የተሻለ ሀገር እንዲረከቡ ለማድረግ የሁላችን ርብርብ ይጠይቃል ሀገራዊ ስሜታችን የዳበረ ስለ ኢትዮጵያ የሚገደን የምንሰራውን በዚያ መነጽር እንዲሆን በታሪክ እይታ ውስጥ ስራችን ሲመዘን የማያሳፍር እንዲሆን ህብረት ጠንካራ የቲም ወርክ ይጠበቅባቸዋል። ይህ አመት በጣም በርካታ ድሎች ይመዘገቡበታል። አብዛኛው ፕሮጀክቶቻችን ያልቃሉ ያለው ማባራ ቀስቀስ እያለ ይሰክናል። ኢትዮጵያውያን ወንድማማቾች ልብ ይገዙና ሰክነው በመከክር በውይይት በስክነት ሀገራቸውን መገንባት ይጀምራሉ። እንደሁል ጊዜው ማረጋግጥላችሁ ከተረከብናት በእጅጉ የተሻለች በለጸገች የጸናች ያማረች ብዙዎችን የምታጓጓ ኢትዮጵያ ለልጆቻችን እናስረክባለን በዚህ የቀና አላማና ስራ ውስጥ ተሳታፊ ለመሆን እድል ያገኛችሁ ሰዎች በሙሉ ልብ ልትሰሩ ይገባል ሰዎች ችግኝነት ከል ሲባል ጉልበት የላቸው ከተማና ጽዳ ሲባል ጉልበት የላቸው የደሃ ቤት እንስራ ሲባል ጉልበት የላቸው ወንድማቸውን ለመግደል ወንድማቸውን ለመስደብ ከተማ ለማጥፋት ጉልበት አላቸው በጥፋት ላይ በሰለጠነው ልክ በመልካም ነገር ላይ በንተባበር
من النارق عند منشى السبوت ملكام نجرنا ميا واتاو الزيم سنهدم لو استركعت هاتين ملكام نترنو سنهدم بيانس بفرد فيت ما نافر سلمن هون بنسولب بتببر يجمعنا تشون سراوج بوتيت صد ترجن يمنا تناجك عندن هون أدرى الله شوف اللقالو جيجادر جامسة جنال ملكام بار.